የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላጣባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በመታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍሲ ማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላጣባን እናንተ በመታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949465946 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ዩቲዩብን ሼር፣ ላይክ፣ ሰብስክራይብ በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ። እንደምን ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። የዛሬ ምገባችን በተክለ ማርያም ስም ነው። እግዚአብሔር ነፍስ ይማርልን፣ ነፍስ ይማርልን። አሜን። ቀጥታ ወደ ምገባው እንሄዳለን። Thank you.